ሐሰን ሼህ ሙሐመድ ና ሶማሊያ ለእኔ ዝም እንቅስቃሴችዝንብ የሚመስሉኝ ሀብታም ሰፈር ተከራይቶ የሚኖሩ ሰዎች ነው ጀነራሉን ያባረረው ሰውዬ እያሉ የሚዘግቡት አብይ አህመድ ጋር ነው አሁን እየተጋለቡ በትሮጃን ፈረስነት እንዲህ አይነት እብደት ውስጥ የገቡት ሐሰን ሙሐመድ ወዲህአፎ ምናምና የሚባሉ ሰዎች ዋነኛ ስራቸው አብይ አህመድ የትሄደ አብይ መድ የተመጣ አብይ ምን ምንሠራ የሚለውን መከታተል ነው ሌላ ስራ የላቸውም? ገና ከጀምሩ ገና ከመነሻው በጸረ ወያኔ ትግል ውስጥ የነበረው ይህ ሊቅ ወይ ደግሞ ይህ ኤሊ ከወያኔ ውድቀት በኋላ ግን ራሷ ወያኔን ሆኖ የራሷ የወያኔ ትሮጃን ፈረስ ሆኖ ብቅ ብሏል አራት ኪሎ መምጣት አደለም አራት ኪሎ የሚመዝን ግብና ጉዳይ እኳን የለህም ሹፌርን መንገድ ያሳጣ ይሄ ነው ትግል ከዛ ኑሮ ተወደደ ይላል ሽንኩርቱ ታርሷል ስንዴው ታርሷል ሽንኩርቱ በስብሶ ሜዳ ለሜዳ እየተጣለ ስንዴው እንዲበላሽ እንዲነቅዝ የሆነ እህሉ እንዳይሸጥ እያደረግክ ብድደው ብትፈልጉት ተከዛ የአብይ ቡጢ መሬው ገላለጣቸው ከሶማሊያ እስከፋኖ ውድ ያአሳሜዳ ታዳሚዎቻችን አብራችሁን ቆዩ ዲኤምሲ ሪልስቴትስ አልሰማሁም እንዳይሉ ለሀያ ሰባት ዓመታት በኮንስትራክሽን ዘርፉ የምናውቀው ዲኤምሲ ሪልስቴት ከዚህ በፊት ለቡ መብራት በሚገኘው ሳይቱ 65395 ካሬ ላይ ባረፈው የመኖሪያ መንደር ሂድሳይድ አፓርትመንት ቤቶችን ሲሸጥ እንደነበረ ይታወሳል አሁን ደግሞ አዲስ በለቀቀው ብሎክ ላይ ለ15 ቀናት ብቻ የሚቆይ ታላቅ የዋጋ ቅናሽ አድርጎ ለደንበኞቹ እየሸጠ ይገኛል የቤቱ አማራጮች ከስቲዲዮ እስከ አራት የመንግስት መኝታ በካሬ ከ78 ብር ጀምሮ በ8 ፐርሰ ቅድሚያ ክፍያ እንዲሁም 50 ፐርሰንት የባንክ ብድር የተመቻቸላቸው ሲሆኑ ያልጠበቁት የዋጋ ጭማሪ ሳያሳስበውት በኢትዮጵያ ብር መዋዋል ይችላሉ ባለ አንድ መኝታ 69 ካሬ በ432 ብር ቅድሚያ ክፍያ ባለ ሁለት መኝታ 99 ካሬ በ619 ብር ቅድሚያ ክፍያ ባለ ሶስት መኝታ 139 ካሬ በ870 ብር ቅድሚያ ክፍያ ብቻ ቀሪውን ግንባታ ሂደት መሰረት ቀስ እያሉ ይከፍላሉ ይህ ከኢንቨስትመንት በላይ ስሞ የሚጠራበት ቅሪት ሀብቶ ነው ወደ እኛ ሲመጡ ቤቶቻችንን ለ16 ሰዓታት ያለማቋረጥ በከፍተኛ ጥራት እየገነባን እንደሆነ እኛ ብቻ ሳንሆን እርሰውም ይመሰክራሉ ዲኤምሲ በ በ ይደውሉልን እንደግመዋለን በ 66868 በ9274 5371 ይደውሉልን ዲኤምሲ ሪልስቴት ውረድንውረድ አላዋታንም ፍናስካይ አላዋታንም ሀድኖ ገሎም መሞት ላይዳዳው ከንግዲ ብረት ሰላም ጤና ይስጥልን ውዲ ሀሳብ ሜዳ ታዳቢዎቻችን ደብር ከረባችሁ እንዴት ሰንበታችሁ እንዴት አላችሁ ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ እንጥላለን እንግዲህ ለድምፅ ችግራችን ንቅርታ እየጠየቅን የዛሬውን ጥንቅራችንን እንጀምራለን ዛሬ ከፋኖ እስከ ሶማሊያ ተመላልሰን እንፈትሻቸዋለን በተወሰኑ መልኩ ልንቃኛቸውን ሞክራለን ሶማሊያ ባወጣችሁ በውጭ ጉዳይ ሚኒስትሯ በኩል የኢትዮጵያ አምባሳደር ሞጋዲሹ ለቆ ይውጣልኝ እያለች ነው እንግዲህ መሳቅ ነው ሚለውን የሚለውን ዘፈን ከፍ የምናደረገው በጣም ጥሩ ነው እዚች ጋር ቆንጆ ይመስለኛል ሶማሊያ አምባሳደራችንን ከሶማሊያ እንዲወጡልኝ አዝዥ አለው ለዚህም እንደ ምክንያትነት ያቀረበችው ሉዋላዊነትን የሚጣረሱ ጉዳዮችን እያደረጉብኝ ነው የሚልን ነው ሀሰን ሼ ሙሐመድ ና ሶማሊያ ለእኔ የሚያደረጉትን እንቅስቃሴ አይቼ ብዬ የሚመስሉኝ ሀብታም ሰፈር ተከራይቶ የሚኖሩ ዳህ ሰዎች ነው ሀሰን ሼ ሙሐመድ እያደረገ ያለው እንቅስቃሴ ልክ እንደዛ ነው ሀብታም ሰፈር ተከራይቶ እንደሚኖር ዳህ ሰው የሶማሊያ መንግስት የኢትዮጵያ መንግስት ካለፈው አመት አንስቶ ከሶማሊላንድ መንግስት ጋር በገባው የባህር በር ስምምነት ጋር ተያይዞ ሰማይ ምድሩን ሲቧጥጥ ኡኡ ሲል ሀገር ምድሩን ሲያተራምስ ቀጠናውን ሲያምስ ከአስመራ እስከ ካይሮ ከካይሮ እስከ ምናምን እየተሽከረከረ ከረሲብ ጠያ ኤርዶዋን ሀገር እስከ እየተመላለሰ ሲያለቅስ ነበር የሰነበት እምባውን ቢዘራ ቢያለቅስ እየየቢል የተለወጠለት አንዳች ነገር የለም ይልቁንስ የኢትዮጵያ መንግስት መሀል አዲስ አበባ ላይ የሶማሌላንድ መንግስት ኤምባሲውን የሚገነባበትን ቦታ ፈቅዶለታል ኤምባሲ የሚገነባበት ቦታ ባለፈው መሰረት ድንጋይ ሲያስቀምጡና ሲጀምሩ ተመልክተናል የሶማሊያ መንግስት ሀሰን ሼ መሐመድ የኢትዮጵያን አምባሳደር ዛሬ የሚያባረሩበት ነፃነት ጋር ያደረሳቸው የአብይ አህመድ መንግስት ወደ ስልጣን መውጣት ነው የሶማሊያን ቤተመንግስት ቪልና ሶማሊያን ከፍተው ከሚገቡ ወታደራዊ ጀነራሎች ያላቀቃቸው የአብይ አመር መንግስት ነው ሶማሊያን ከአልሸባብ ወይ ደግሞ ከሶማሊያውያኑ አሸባሪዎች ብቻ አይደለም ከኢትዮጵያውያኑ ጡንቸኞችም ነጻ ያወጣት የአብይ አህመድ መንግስት ነው ይህንን ሐሰን ሼህ መሐመድም ጠቅቆ ያውቃል ፎርማጆም ቢጠየቅ የሚመልሰው ነው ጀኔራሉን ያባረረው ሰውዬ ያሉ እያሉ የሚዘግቡት አብይ አህመድ ጋር ነው አሁን እየተጋለቡ በትሮጃን ፈረስነት እንዲህ አይነት እብደት ውስጥ የገቡት በትሮጃን ፈረስነት የገቡበት ይህ ትግል ለሶማሊያውያንም ሆነ ለሐሰን ሼ መሐመድ መንግስት የሚያዋጥ ከኢትዮጵያ መንግስት ጋር በዚህ ሰዓቱ መግባት አንደኛ የራስን አቅም ያማከለ አይደለም ከወታደራዊ ቁመና እንደ ሀገር ካለ አቅም አንጻር የሚችሉትን ጉዳይ አይደለም የሚቻል አይደለም ሶማሊያ ራሷን ለሆኑ ሀገራት ፍላጎት የጦር ሜዳ አርጋ ከፍታ ሰጥታለች። መቀለጃ መጫወቻ ከመሆን ባለፈ እዚህ ግባ የሚባል እንትን ይኖራታል ብዬም አላስብም ይህ ውሳኔዋ ለራሷ ለሶማሊያ ትልቅ ዲፕሎማሲያዊ ክስረት ውስጥ የሚጥናት ነው በኢትዮጵያ መከላከያ ስራዊት የተጠበቅ የኢትዮጵያን አምባሳደር ሀገር ለውቅ ይወጣልኝ የሚል እንትን በጣም ነው የሚያስቀው በጣም ነው የሚያዝናን እንዲህ እንዲ አይነት የሀገር ጳግሚዎች ሲያጋጥሙን ምንም ማድረግ አንችልም እንግዲህ ስቃን ነው የምናልፈው እና በዚህ ልታሸማቅቁ በዚህ ልታስፈራሩ የምትሞክሩ ሰዎች ሰመኑ ጠቅላይ ሚኒስትሩ የነበረበትን ቦታ አስታውሱት ብሪክስ ነበረ ብሪክስ ነበረ በጥቃቅንና አነስተኛው ጥምረት ትልቁንና ግዙፉን ሀያልነት ልታደብዙትና ልታሳንሱት አትጣሩ ደማቁ እውነት የሚመረመረው የሚተረከው ሀቅ እዛ ውስጥ አለ ሐሰን ሼ ሙሐመድ ወዲያፎ ምናምና የሚባሉ ሰዎች ዋነኛ ስራቸው አብይ አህመድ የትሄደ አብይ የት የትመጣ አብይ አህመድ ምንሰራ የሚለውን መከታተል ነው ሌላ ስራ የላቸውም የአራት ኪሎ መንግስት ደግሞ እንኳን ለባዕዳን አጠገቡ ላሉትም ሰዎች ለመገመት እጅግ ከባድ ነው የቱ ጋር ተርኒ ፖንቷን እንደሚያደርግ የምትገምተው መንግስት አይደለም ለቀጠና የትብብር እጁን ሰጥቷል ለአፍሪካዊ እድገት ቀኙን ሰጥቷል ተከባብሮና ተባብሮ ለማደግ ያላሰለሰ ጥረት አድርጓል ከዛ በመለስ ስላሉት ለቅሶዎች ከዛ በመለስ ስላሉት እንባዎች አላፍትናውን ራሳቸው ይወስዳሉ የአይጦቹ ጉባኤ ኃላፊነቱን ይወስዳል የአይጦቹ ጉባኤ አባላት ደግሞ እንዲህ አይነት የብድ ንክሻቸውን እያረፉ እያረፉ ማድረጋቸውን ቀጥለዋል እያረፉ እያረፉ ይህንን ቢያደርጉም ኢትዮጵያ ከመቀጠል ውጭ አማራጭ የላትም የሶማሌላንድ ጉዳይም በተሰመረለት መስመር እየቀጠለ ነው በጣም በጣም በስኬታማ መንገድ እየሄደ ነው እነኛ ሀገራቶች የኢትዮጵያን የባህርበር ፍላጎት ሲሳካ ማየት ፈልጉም አልፈልጉም ሲሳካ ከማየት ግን ምንም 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 ትን የሚላቸው ነገር የለም ጠቅላይ ሚኒስትሩ በባህር በር ላይ ያላቸውን ቁርጠኝነት በተደጋጋሚ አንስተውታል እንዲህም ከፈለጋችሁ ልናስታውሳችሁ እንችላለን አብዛኛው የንግድ ችግራችን ለምሳሌ ምን ምንከፍለው ገንዘብ እኛ ወደብ ቢኖረን በየሁለት ሶስት አመቱ የወደብ ክራይ ክፍያ ብቻ ህዳሴን ይሰራል ማዳበሪያ ፋብሪካ ይሰራል በየአምስት ዓመቱ አመቱ ትላልቅ ትላልቅ ፕሮጀክቶች እየሰራ ለማደግ ሊያግዘን ይችላል ገንዘባችን በእዳ ክፍያ በወደብ ክፍያ ምናምን ስለሚያልቅ እነዛ ለመከላከል ያግዛል ኢትዮጵያ መጠቀም ነው የምትፈልገው እነሱ ሳይጎዱ መጠቀም ነው የምትፈልገው ወንድሞቻችን በዛ ሳይድ ያሉት እንዲገነዘቡ እንፈልገው እኛ ጭለማ ውስጥ መኖር አንፈልግም እኛ ባህር በር እንፈልጋለን ቀይ ባህር እንፈልጋለን እንዲያኖችን እንፈልጋለን ካልን በኋላ ምርጫችን አንድና አንድ ብቻ ነው ወይ ምን ምርጫ አለ አማራጮች ደግሞ ማየት ጠቃሚ ይሆናል ያሉ አማራጮች ስናይ የተሻለ ጉዳዩን ለመገንዘብ ስለሚያስችል ዘይላ ሶማሊላንድ እንደምታውቁት ኢፋት በሚባለው ኪንግደም ጊዜ ዘይላ ይኸው ይታያል ታሪኮ አለ ማፖ አለ አሁንም ዘይላ አንድ ኦፕሽን አንዱ ኦፕሽን ጅቡቲ ነው አሁንም እየጠቀመን ያለ ወደብ ነው አዶሊስ ሰምታችሁ ነው ይችላል ኤርትራ ውስጥ ያለ ጫፍ ላይ ያለ አለ እሱንም እንደ ኦፕሽን ማየት ይቻላል ምጽዋም እንደ ኦፕሽን ማየት ይቻላል አሰብም እንደ ኦፕሽን ማየት ይቻላል እኛ የግድ በአሰብ ካልሆነ የግድ በምጽዋ ካልሆነ አቋም የለንም እኛ ምንፈልገው መተንፈሻ በር ብቻ እንኳን እኛ በ60 ሜትር ርቀት ላይ ያለን ተውና ከቻይና መተው ቀይ ባህር ብለዋል ከአሜሪካ መተው ቀይ ባህር ብለዋል ከፈረንሳይ መተው ቀይ ባህር ብለዋል ያስፈልገናል ለምን በንግዳቸው እኛም ንግድ አለን በአቅማችን ንግዳችን መከላከል ያስፈልጋል እንደተመለከታችሁት ነው እንግዲህ ቺን ጉዳይ እንዲች እንዳሳት በስፋትን ከሶማሊያ ጉዳይ ጋር አያይዤ ከሰሞኑ ካልታየ ቪዲዮ ጋር ተመልሸ እንደምመጣ በዚሁ ቃል ገባለው አሁን ግን ወደ ፋኖቹ ደግሞ ስቲ እንግባ ወደ ነዘም ጭሱ ወደ ድማማ ዲክላሬሽኖቹ ምልስ ድበል ሰዎች እያደረጉ ያሉት ትግል በጣም የአማራን ህዝብ እየጎዳው በጣም የአማራን ህዝብ እያደቀቀው ነው ከሰሞኑ አንድ ስፍራው ላይ ለለቅሰው ደርሶ የመጡ ሰዎች ሲያነሱ የሰማሁት ሀሳብ በጣም ነው ውስጤን የያዘው የሞተ ሰው መቀበር የማይችልበትን አውድ ፈጥረዋል ሰዎች የሞተ ዘመዳቸውን ለመቅበር የመከላከያ ጥበቃ እስኪያስፈልጋቸው ድረስ ሆነዋል በከፍተኛ ሁናቴ ህዝቡ ምሬት ውስጥ ገብቷል ሰው ከጎረቤት እየሄደ እንጀራ ስጡኝ ብሎ መለመን ጀምሯል ምን ነው ሲባል ሁለት እንጀራ ነው ያለኝ ይመጣሉ ሁለት እንጀራ ብቻ ከሰጠዋቸው አይሄዱም ልጄን ይወስዱብኛል ጨምሪልኝ እንጀራ ያን ምስኪን ገበሬ ያን ኩሩ ገበሬ እንጀራ የሚዋስ አርገውታል ሰቀቀን ውስጥ ጥለውታል ከዛ ደግሞ ነፃ እናወጣለን ይሉታል እንደምታውቁት ይፋኖ ትግል አውዱ በልዩ ልዩ ፖለቲካዊ ታሪካዊና ስለ ልቦናዊ ሳቢያዎች የተነሳ ይሄ የምናነሳው የአማራ ኤሊት ወይም የአማራ ልሂቅ ለሱ ኢትዮጵያዊነትና ኢትዮጵያ ለመሰለው ስር የሰደደ ብሔርተኝነት ራሱን አሳልፎ ሰጥቶ ይኖር የነበረ ነው ምንም እንኳን ለአማራነት ራሴ የሰጥቻለ አውቅም ለኢትዮጵያዊነት ነው ቢልም በኢትዮጵያዊነት ለተጀቦነ የአማራነት ስነልቦና ራሱን ሰጥቶ የሚያውቅ ነው የኖረ ነው የአማራነት ልቦና ማለታችን ግን ምን ማለት ነው እሱ ራሱ ትርጉሙን ለማያውቀው ይህ የሰጠው ስነልቦና ራሱን የኢትዮጵያና የኢትዮጵያዊነት ልዩ ጠበቃ አድርጎ እንዲመለከት አድርጎታል በዚህም ሳቢያ ትግሉ አልባ ነው በኢትዮጵያዊነት ያለ ሲመስለው ብሔርተኝነት ነው በብሔርተኝነት ውስጥ ያለ ሲመስለው ኢትዮጵያ ንስ ይመስለዋል ድብልቅልቅ ያለ ለኢትዮጵያዊነትም ለአማራነትም ተጨባጭ ትውውቅ የሌለው የተነሳፈፈ ኤሊት ነው የፋኖ ትግል ወይ ደግሞ የአማራ ኤሊት እያደረኩት ያለው የነፃ መውጣት ትግል ብሎ የሚያስበው ትግል ግራ የተጋባ እነሱም ግራ የተጋቡበት የአማራን ህዝብም ግራ እያጋቡበት ያለው ሁኔታ ነው እንደምታውቁት ቀደም ሲሉ የአማራ ሊቶች ለኢትዮጵያዊ ጠበቃንን ሲሉ አሁን ትግሉን የሚያቀጣጥሉት በጣም ጠበቃንን ሲሉ የሌሎች ብሔር ብሄረሰቦችን መብት ሳይቀበሉ ፌዴራላዊ አስተዳደርን ገፍተው በሌሎች ትምክህተኛ አህዳውያን ምናምን ተብለው የሚተቹ ወደ ታች የሚገፉ የነበሩ ናቸው አሁን ደግሞ ባልተደራጀ ኃይል ባልተደራጀ ቁመና ባልተደራጀ ፖለቲካዊ ስልልቦላ ለአማራ ህዝብ እንድታገላለን የሚሉ ሰዎች በሌሎች ኃይሎች የሚታዩት ልክ እንደ ጽንፈኛ ሆኗል ወደ ላይ የለ ፅንፈኝነትና እብደት ውስጥም ገብተዋል እና የእነኚህ ሰዎች የትግል ቅርጽ የተቀረጸው በነዚህ ጥቂት የማይባሉ ትክክል ያላይደሉ ገፊ ምክንያቶች ነው እንደምታቁት በሰሜኑ ጦርነት የራሱን ድርሻና የራሱን አቅም ከሌሎች አግዝፎ የማየት የድል በራያና ባላ ባጣ ሆኑ ዋጋ የምታውቁት ነው በለውጡ ሂደት የአማራ ሊቃን የራሳቸውን ድርሻ ከሌሎች አብልጠው ማየታቸው ዛሬ ነገዱ አንዳርጋቸው ለገቡበት ገደል ሲያደለድራቸው ያየንበት ጊዜ የቅርብ ጊዜ ትዝታ ነው እኔነኛ አንደኛ በሚለው ጥምረት ኦሮማራ የተሰኘውን ጥምረት ገደል ለመክተት የሚያደርጉትን መንደርደር ብዙዎቻችን የምናየው ነው ገና ከጀምሩ ገና ከመነሻው በጸረ ወያኔ ትግል ውስጥ የነበረው ይህ ሊቅ ወይ ደግሞ ይህ ኤሊት ከወያኔ ውድቀት በኋላ ግን ራሷ ወያኔን ሆኖ የራሷ የወያኔ ትሮጃን ፈረስ ሆኖ ብቅ ብሏል በዚህና ይህንን በመሰሉ የተምታቱ ትግሎች ውስጥ ሆኖ ነው ነፃ የሚለውን ህዝብ በረሃብ የሚቀጠው ነፃ ወጣለው የሚለውን የአማራ ህዝብ የሚያሰቃየው ነፃ የሚለውን ይህንን ምስኪን ገበሬ ፍዳውን የሚያሳየሁ እና ይህ ውላልባ የሆነ ይህ መዳረሻ የሌለው ይህ ስሩን በማያውቅ ትግል ህዝቡ ዋጋ እያስከፈሉት ነው አራት ኪሎ መጣለው እሱ ቀልድ ነው አራት ኪሎ መምጣት አይደለም አራት ኪሎ የሚመዝን ግብና ጉዳይ እኳን የለህም መተህስ ተብለ የምትመልሰው አቅም የለህም ዛሬ ቀንበር የጫንክበትን ዛሬ አንገት ያስደፋኸውን የአማራ ህዝብን ቀንበር ለመላ ኢትዮጵያውያን ለመጫን ካልሆነ በስተቀር እንደዛ አይሆን በጣም በሚያሳዝን ሁኔታ ፋኖ ቤትኛውን መስፈርት ብትመለከቱ አራት ኪሎ ለመምጣት አይደለም እዛው እንኳን ለመቆየት የክልሉን ገበሬ ለትግል ሊያነሳሳ የሚችል አንድ ማጀንዳ የለውም ሊመልስለት የሚችሉ የመሬት ጥያቄ የለውም አደሩ ገበሬው እታች ያለው የአማራ ህዝብ ያለው ጥያቄ በትክክለኛው መንግስት ወይ ደግሞ በትክክለኛው አስተዳደር የሚመለሱ ናቸው ይሄ ወንበዴ ይሄ ዱርዬ ስብስብ ሊመልስለት አይችልም አብዛኛው የክልሉ ነዋሪ ጥያቄው ማዳበሪያ ነው አብዛኛው የክልሉ ነዋሪ ጥያቄ ወጥቶ መግባት ነው አብዛኛው የክልሉ ነዋሪ ጥያቄው መልካም አስተዳደር ነው ይህ ደግሞ የሚበለሰው በመግስታዊ አስተዳደር ነው ለገበሬው ነፃ መውጣት እታገላለሁ የሚለው ፋኖ ወይ ደግሞ ይሄ ስብስብ ግን ትግሉ በከተማ የታጠረ በዲያስፖራ የተሰፈረ ነው ትግሉ የከተማ ትግል ነው ነጻ ወጣ አለው የሚለው ባለሀገሩን ነው ትግሉ ግን የታጠረው ግን በከተሜነት ወግና በዲያስፖራነት ኪስ ነው ባለሀገሩ ነፃ አወጣለሁ በሚል የከተሜነቱን የከተሜዎቹን ወንበዴዎችና የከተሜዎቹን ወመኔዎች አላማ የማራመድ ጉዳይ ነት ይህ ትግል ትግል ፕሮፓጋንዳ የያዙት መንገድ ግብአትነቱ ለዲጂታል ሚዲያ ጩኸት ብቻ ነው እጅ ለአማራ ህዝብ ምኑም ነው ይህ ቡድን የጠራ አላማም፣ የጠራ አቋምም የጠራ ድርጅትም አይደለም የምንለው ለዚህ ነው መሬት ላይ ያለውን እንባ ስለምናውቀው መሬት ላይ ያለውን ነዋሪ እየከፈለ ያለውን ዋጋ ስለምንረዳው ይህ ይሃይል ተደራደር ሲባል የባህላችን መገለጫ የማንነታችን ማሳያ የሆኑ ይሄ አጉል ጀብደኝነት የተጣባውን ረናን የሚል ፖለቲካውን ያቀነቅናል ከዛስ ገደል ይገባል ራሱን ችሎ ገደል ቢገባ ችግር የለውም የአማራን ህዝብ ይዞ መከራውን ያበዛበታል ምንን ነው የሚያም ውረድ ከዚህ ህዝብ ተከሻ ላይ የጅል ትግል የመኝ መንገድ የቂላቂል ስልትን ይዘ የምትፈልግበት ገደል ግባ ገደል ካጣን ይመርጥላሉ ምን አርግ ነው የምትሉት ይህንን ተማሪዎችን ከትምህርት ገበታ አላቀ ገበሬን ከመሬቱ የለየ ነጋዴን ከንግዱ ያቆራረጠ ሹፌርን መንገድ ያሳጣ ይሄ ነው ትግል ከዛ ኑሮ ተወደደ ይላል ሽንኩርቱ ታርሷል ስንዴው ታርሷል ሽንኩርቱ መስብሶ ሜዳ ለሜዳ እየተጣለ ስንዴው እንዲበላሽ እንዲነቅዝ እየሆነ እህሉ እንዳይሸጥ እያደረግ ምድድ ነው ከዛ መሬት ጾምም ሳያደር ሚበላ ሳይጠፋ ገበያ ለማዳረ የሚደረግ ትግል እና የነኝ ሰዎች የለየለት እብደት የነኝ ሰዎች የለየለት አእምሮ ማጣት ዋጋ እያስከፈለ ያለው ህዝቡን ነው እና አንዳንድ እንደሄድና ቀጣጥላለ ቆም ብላችሁ ተቀልዋችሁ ሆናችሁ ለማሰብ ሞክሩ ነው የምንለው ከዛ በመለስ ግን እቺ ቀጠናዊ ጩኸት እቺ ቀጠናዊ ፈረስነታችሁ ነው እናንተም ዋጋ የምትከፍሉበት ጊዜ ብዙ ሩቅ አይደለም እና እነኝን አይኖች በቃ ማለት ያስፈልጋል አብይ ያሳረፈባቸውን ቡጢ መቋቋም ሲያቅታቸው ሁለቱም ሀይሎች ወደ ለየለት እብደት ገብተዋል የአብይ ቡጢ በኢትዮጵያ ፖለቲካ ላይ ሲያርፍ በጣም ብዙ ብዙ ቅርንጫፎችን የነቀነቀ ግንዱን ያተረማመሰ አቅመቢሱንና አቅመቢስነቶችን ሁሉ ያሳየና የገለጠ ነው እና ከዚህ ቡጢ ጋር አጉላጉል መግጠም ብዙም ያዋጣ አይደለም እና የአቤ ቡጢ ያረፈባቸው ቀጠናዊ ሀገሮችም እንዲህ አይነት እብደት ውስጥ ገብተዋል የአቤ ቡጢ ያረፈባቸው እንዲህ አይነት ኃይሎችም ደግሞ እንዲህ አይነት የለየለት ጭንቅላት መጣጥ ውስጥ ተዘፍቀዋል እና ከዚህ ከዚህ አንጻር ጉዳዮቹን ማየት እዚህ ገዚህ አንጻር መመርመር በጣም አስፈላጊ ነው መሪው ከሰሞኑ በሰጡት ትንታኔ ና ማብራሪያ ላይ በተላለፈው ማብራሪያቸው ላይም በጣም በርካታ ቡጤዎች አሳርፈዋል ሊዋጥላቸው የሚችል ሊታኘክላቸው የማይችል እማያብላሉትን ቡጤ አሳርፈውባቸዋል ብሪክስ ሄደው ጸዳ ያለ ቡጤን አሳርፈባቸው መጥተዋል አሁን ደግሞ እድህ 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 እያሉ እንደሚቀጥሉ ሲያውቁ ወደ ለየለት እብደታቸው እየገቡ ነው እና ውጥ ይቀጥላል እናንተ መብደታችሁን ትቀጥላላችሁ እያ ግን ደግ ደግ ወደዳወጋለን በጎ በጎ ወደዳወራለን ሁሉም ነገር ከሀሳብ ይጀምራል መነሻችን ነው የሰላም ጋዜጠኝነት ደግሞ በረሃችን ፈጣን ኢትዮጵያ ና ህዝቦቿ ና ብዝቶ ይባርክ የሬዳይናት ሀገር እንደል ማድዋ ታሸንፋለች ውድ ሜዳችን ታዳሚዎች ቸርቆዩን ዲኤምሲ ሪልስታት አልሰማሁም እንዳይሉ ለ27 ዓመታት በኮንስትራክሽን ዘርፉ የምናውቀው ዲኤምሲ ሪል ስቴት ከዚህ በፊት ለቡ መብራት በሚገኘው ሳይቱ 65395 ካሬ ላይ ባረፈው የመኖሪያ መንደር ሂድሳይድ አፓርትመንት ቤቶችን ሲሸጥ እንደነበረ ይታወሳል አሁን ደግሞ አዲስ በለቅቀው ብሎክ ላይ ለ15 ቀናት ብቻ የሚቆይ ታላቅ የዋጋ ቅናሽ አድርጎ ለደንበኞቹ እየሸጠ ይገኛል የቤቱ አማራጮች ከስቲዲዮ እስከ አራት መኝታ በካሬ ከ78 ብር ጀምሮ በ8 ርሰንት ቅድሚያ ክፍያ እንዲሁም 50 ፐርሰንት የባንክ ብድር የተመቻቸላቸው ሲሆኑ ያልጠበቁት የዋጋ ጭማሪ ሳያሳስበውት በኢትዮጵያ ብር መዋዋል ይችላሉ ባለ አንድ 69 ካሬ በ432 ሺህ ብር ቅድሚያ ክፍያ ባለ ሁለት ምኝታ 99 ካሬ በ619 ብር ቅድሚያ ክፍያ ባለ ሶስት ምኝታ 139 ካሬ በ870 ብር ቅድሚያ ክፍያ ብቻ ቀሪውን በግንባታ ሂደት መሰረት ቀስ እያሉ ይከፍላሉ ይህ ከኢንቨስትመንት በላይ ስሞ የሚጠራበት ቅሪት ሀብቶ ነው ወደ እኛ ሲመጡ ቤቶቻችንን ለ16 ሰዓታት ያለማቋረጥ በከፍተኛ ጥራት እየገነባን እንደሆነ እኛ ብቻ ሳንሆን እርስም ይመሰክራሉ ዲኤምሲ ሪልስታት ዓለጠ መረጃ በ0938 0668 በ0924 5371 ይደውሉልን እንደግመዋለን በ0938 በ0924 5371 ይደውሉልን ዲኤምሲ ሪልስታት